السلام عليكم ورحمة الله وبركاته يا ألتو وأنا وعنا زين عوج بسوماليا مكلاكيا ميستر يتمرى لو أكلا سراء قبنية عديسة عواقبا بسوماليا مكلاكيا ميستر عبدالكادر محمد نور يتمرى يلوك ودن ليفاوي سراء قبنية عديسة عواقبتال للأوكو بودن يفيدران مكلاكيا مينيستر صحفت بيت وانا حالا في برقاديل جنرال يرما مقوانين تي عقبابل عدرقو اللا تشوال بودنو لسوستك انا تيمي درقون يسرا قبنيت كمكلاكيا مينيستر دكتر عبرهام بلايقا بتلايو قدو تشويت اندمي عدرق ميت أبقال بتج أمارين كفيل دماشال برهانو جولاقا بقت انا ويا سلامنا دهننات قدو تشلاي ويجيت اندمي عدرقوم كمكلاكيا مينيستر يغنينو مرجا يعملاكتال چینا بیت هوپیا بدرگنا گچ ات متنیات گوداف لر رسپا چو زیگوش دگاف اندم تدرگ گلز اج. በቅርቡ ቻይና በኢትዮጵያ በድርቅና ግጭት ምክንያት ጉዳት ለደረሰባቸው ዜጎች የምግብ ድጋፍ እንደምታደርግ በኢትዮጵያ የቻይና ኤምባሲ የኢኮኖሚ ካውንስለር ያንግ ዮንግ ገልጸዋል። የገንዘብ ሚኒስቴር የኢኮኖሚ ትብብር ዘርፍ ሚኒስቴር ዴኤታ ሰመሪታ ሳዋሰው በኢትዮጵያ ከቻይና ኤምባሲ የኢኮኖሚ ካውንስሊንግ ያንግ ዮንግ ጋር በሁለቱ ወዳጅ ሀገሮች የኢኮኖሚ ትብብርና ኢንቨስትመንት ጉዳይ ላይም ተወያይቷል። በውይይቱ ወይዘሮ ሰመሪታ የኢትዮጵያ መንግስት ከቻይና መንግስት ጋር ያለውን የኢኮኖሚ ትብብር አጠናክሮ ለመቀጠል በትኩረት እየሰራ መሆኑንም አመላክተዋል። የቻይና ኤምባሲ የኢኮኖሚ ካውንስለር ያንግ በበኩላቸውም ቻይና ከወዳጅ ሀገር ኢትዮጵያ ጋር ያላት የኢኮኖሚ ትብብር አጠናክራ እንደምትቀጥል አረጋግጠው በቅርቡም ቻይና በኢትዮጵያ በድርቅና ግጭት ምክንያት ጉዳት ለደረሰባቸው ዜጎች የምግብ ድጋፍ እንደምታደርግም ገልጸዋል። በተጨማሪም በቀጣይ ወራት ለኢትዮ ጁቢቲና ለአዲስ አበባ ቀላል ባቡር አገልግሎት የሚውል መለዋወጫዎችና አስፈላጊ ቁሳቁሶች ድጋፍ ወደ ሀገር ውስጥ እንደሚገባም የኢኮኖሚ ካውንስለሩ አስረድቷል። በዚሁ የሁለትዮሽ ውይይት ወቅትም የቻይና ኤምባሲ ለገንዘብ ሚኒስቴር የተለያዩ የኤሌክትሮኒክስ መሳሪያዎችና የቢሮ መገልገያ ቁሳቁሶችን ማበርከቱን ከኮሚኒቲ ያገኘነው መረጃም ያመላክታል። ለደሴ ከተማ ከ3 ሚሊዮን ብር በላይ የሚገመት የሕክምና መገልገያ ቁሳቁስ ድጋፍ ተደረገ። በሰሜኑ የሀገራችን ክፍል በነበረው ጦርነት ከፍተኛ ውድመት ያስተናገደውና የጎረቤት ክልሎች ሳይቀር ታማሚዎችን ለሚያስተናግደው ለደሴ ከፍተኛ ሪፈራል ሆስፒታል ከ3 ሚሊዮን ብር በላይ የሚሆን የሕክምና ቁሳቁስ ድጋፍ ተደርጓል። ድጋፉ የሙስሊም ኤአይዲ አሜሪካ ሰብአዊ አገልግሎት ድርጅት በማስተባበርም ነው የተደረገው። በኡስታዝ አቡበከር አህመድ አማካኝነት የተደረገው የሕክምና መገልገያ ቁሳቁስ ድጋፍ የደሴ ከፍተኛ ከንቲባ አቶ ሳሙኤል ሞላልኝና የጤና ጥበቃ ሚኒስቴር ከፍተኛ አማካሪ ዶክተር ዳንኤል ገብረ ሚካኤልና ሌሎች ኃላፊዎች በተገኙበት ኡስታዝ አቡበከር ድጋፉን አስረክበዋል። የተደረገው ድጋፍም የተለያዩ የሕክምና ቁሳቁሶችንና መድኃኒቶችንም ያካተተ ነው። ከዚህ ቀደም ለሐላባ ዞን ከ25 ሚሊዮን ብር በላይ፣ ለአፋር ክልልና ለኮምቦልቻ ከተማ በተመሳሳይ ከ3 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ መደረጉም የሚታወስ ነው። የሙስሊም ኤአይዲ አሜሪካ ሰብአዊ አገልግሎት ድርጅት በተለያዩ ሀገራት የተለያዩ ድጋፎችን እያደረገ የሚገኝ የሰብአዊ አገልግሎት ድርጅትም ነው። በሰሜን ኢትዮጵያ በተካሄደ ጦርነት ከአመት በላይ ከብሔራዊ የኃይል ቋት ጋር ተቋርጦ የቆየው የመቀሌ ከተማ ከብሔራዊ የኃይል መቆጣጠሪያ ማዕከል ጋር መገናኘቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮሙኒኬሽን ዳይሬክተር መስመሩ ከብሔራዊ የኃይል መቆጣጠሪያ ማዕከል ጋር የተገናኘው ካላማጣ በተዘረጋ የባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ጥገና ከተጠናቀቀ በኋላ ነው ብሏል። በመስመሩም ፍተሻና የጥገና ስራ ላይ በሰሜን ምስራቅ ሪጅን አስተባባሪነት ከሁሉም ሪጅን የተወጣጡ የማከፋፈያ ጣቢያና ማስተላለፊያ መስመር የጥገና ባለሙያዎችም ተሳትፈዋል።
የመስመሩ ተጠገኖ አገልግሎት መስጠት መጀመር በትግራይ ክልል ኤሌክትሪክን መልሶ ስራ ለማስጀመር የተጀመረውን ስራ የሚያፋጥን ሆኗል። ይህም በእንዲህ እንዳለ ከሁመራ እስከ ሽሬ ድረስ የተዘረጋው የባለ 230 ኪሎ ቮልት የኃይል ማስተላለፊያ መስመርም ጥገና ተጠናቋል። ይሁንና ለሽሬ ኃይል የሚሰጠው ከተከዚ እስከ አክሱም የተዘረጋው መስመር 8 ቮልቶች ላይ ከፍተኛ ጉዳት በመጋለጡም ጥገና ወደ ተከዚ የኃይል ማመንጫ ጣቢያ መቀጠሉም ተዘግቧል። የታህሳስ ወር የነዳጅ ምርቶች መሸጫ ዋጋ በህዳር ወር 2015 የተሸጠ ባለው ዋጋ የሚቀጥል መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በዚህም ከህዳር 27 ቀን 2015 ከሌሊቱ 6 ሰዓት ጀምሮ እስከ ታህሳስ 30 ቀን 2015 ድረስ የአውሮፕላን ነዳጅን ጨምሮ የነዳጅ ምርቶች የችርቻሮ መሸጫ ዋጋ በህዳር ወር 2015 እየተሸጠ ባለው ዋጋ ያለምንም ለውጥ እንዲቀጥል የተወሰነ መሆኑን ሚኒስቴሩ ዛሬ ባወጣው መግለጫም ገልጿል። በአለታ ወንዶ ከተማ በአንዲት ግለሰብ መኖሪያ ቤት በርካታ ህገወጥ የጦር መሳሪያዎች ተያዙ። በሲዳማ ክልል አለታ ወንዶ ከተማ በአንዲት ግለሰብ መኖሪያ ቤት በርካታ ህገወጥ የጦር መሳሪያዎች መያዙ ተገልጿል። ከብሔራዊ መረጃና ደህንነት አገልግሎት ኦፊሰሮች በደረሰ መረጃም በሲዳማ ክልል ልዩ ኃይል ፖሊስ ክትትል ህገወጥ የጦር መሳሪያዎች መያዛቸውም ተገልጿል። በዚህም በክልሉ አለታ ወንዶ ከተማ የምትኖር ወይዘሪት ትዕግስት አበበ የተባለች መኖሪያ ቤት ውስጥ ትናንትና ከምሽቱ 12 ሰዓት የክልሉ ፖሊስ አባላት በአንድ ህገወጥ የጦር መሳሪያ አዘዋዋሪ ወኪል ተደብቀውና ተከማችተው የተገኙ 97 ሽጉጦችና 15 የሽጉጥ ጥይቶችም ይዟል። ኪም ጆንግ ኢንስሚን ኮሪያ የዓለም ትልቁን የኒኩሬል ኃይል ባለቤት ትሆናለች አሉ። ኪም ጆንግ ይህንን ያሉትም አዲሱን የሆሶንግ 17 አህጉር አቀፍ ባላስቲክ ሚሳኤል ሙከራ ከተከናወነና የሚሳኤሉ ማስወንጨፊያ ላይ የተሳተፉትን በደርዘን የሚቆጠሩ የጦር መኮንኖች የማበረታቻ እድገት በሰጡበት ወቅት መሆኑንም ተዘግቧል። ኪም ባለፈው ሳምንት ከአሜሪካ በኩል ሊቃጣ የሚችል የኒኩረር አደጋ በኒኩረር ጦር መሳሪያ ለመከላከል ቃል መግባታቸውም ይታወሳል። የኪም ንግግር በቻይና መሪ ዢ በደብዳቤ ከቀረበላቸው የትብብር ጥሪ ከሰዓታት በኋላ የተደረገ መሆኑም አነጋጋሪ ሆኗል። የእስራኤል ፕሬዝዳንት አይዛክ ሄርዞግ እና የተባበሩት አረብ ኤምሬት ፕሬዝዳንት ሼህ መሐመድ ቢን ዛይድ አልናህያ መክረዋል። ፕሬዝዳንት አይዛክ በዚህ ወቅትም አስደናቂ የአብርሃም ስምምነት ለቀጠናችን ትልቅ ስጦታ ነው ያሉ ሲሆን በቀጣይም በመካከላቸው ያለው አጋርነት ለማጠናከር በጋራ እንሰራለንም ብለዋል። ከሁለት ዓመት በፊት የተባበሩት አረብ ኤምሬት፣ እስራኤልና ሌሎች የመካከለኛ ምስራቅ ሀገራት በዋይት ሀውስ አመቻችነት የሰላም ስምምነት መፈራረማቸውም ይታወሳል።